Bavullar bu şekilde yükleniyor arkadaşlar uçağın kargo kısmına. አይዲ ካርዳቸውን ነገሩ መጀመሪያ ያንቺ መዝገብና ከዛሬ በረራችን ከተነሳን በኋላ ምግብና ቀላል ምግብ እናቀርባለን። ሰላምታ የሚባለው መጽሔት ከፍታችሁ ካለው በፊት ጫለን እናንተ የተዘጋጀ ስለሆነ ለመውሰድ ትችላላችሁ። የዚህ በረራውና አስተናጋጃችሁ ህይወት ነኝ። ለማንኛውም ጊዜ ጥያቄዎቻችሁን ለማስተናገድና ፍላጎታችሁን ለማሟላት ፍጹም ዝግጁ። ይሳቡት። በሩ መጀመሪያ ወደ ውስጥ ከዚያም ወደ ውጭ ይከፈታል። To open the main door, grasp the assist handle and pull it in the direction of the arrow to the open position. The door first moves inward and then is pushed outward and forward. ይህንን በር ለመክፈት እንደተመለከተው እጀታውን ወደ ታች ሳቡ። በሩ ወዲያውኑ ወደ ውጭ ይከፈታል። To open an overwing exit, reach under the cover and pull the handle down. The door will open out and up automatically. የአደጋ ጊዜ መንሳፈፊያ ጀልባዎች በስዕሉ ላይ በተመለከቱት ቦታዎች ይገኛሉ። ጀልባዎች ውስጥ ለአንዳንድ አጋጣሚ የሚያስፈልጉ መገልገያዎች ይገኛሉ። Life rafts are located in compartments in the ceiling above the aisles as shown. These rafts have emergency equipment. አንዳንድ የኤሌክትሮኒክስ መሳሪያዎች የአውሮፕላኑን መሳሪያዎች ሊያውኩት ስለሚችሉ አውሮፕላኑ ከመነሳቱ በፊት ወይም ከማረፉ በፊት መጥፋት ወይም መዘጋት ይኖርባቸዋል። በማንኛውም ጊዜ ተንቀሳቃሽ ስልኮችን መጠቀም በጥብቅ የተከለከለ ነው። ላፕቶፕ መጠቀም የሚቻለው ቀበቷችሁን እሰሩ የሚለው ምልክት ከጠፋ በኋላ ሲሆን ከላፕቶፕ ጋር የሚያያዙ መሳሪያዎችን ግን መጠቀም ክልክል ነው። Some electronic equipment may interfere with aircraft systems and must be switched off when the seatbelt sign is on for takeoff and landing. Mobile phones should be switched off at all times. Laptops can be used after the seatbelt sign is turned off, but laptop attachments are not allowed. አሁን ከፊት ለፊታችሁ የሚገኘውን ጠረጴዛ እንድታጥፉ፣ የወንበሮቻችሁን ድጋፍ እንድታቃኑ፣ የእጅ መደገፊያውን ወደ ቦታው እንድትመልሱ እንዲሁም የመቀመጫ ቀበቷችሁን እንድታስሩ በትህትና እንጠይቃለን። ለተጨማሪ መረጃ ከፊት ለፊታችሁ የሚገኘውን ካርድ